የንጉሡ የእሾህ አክሊል። ከ13ቱ ሕማማተ መስቀል ስድስተኛው ከልብስ መራቆት። ዓለማትን በቃሉ የፈጠረ የቃሉ ባለቤት ዛሬ በአደባባይ አንደበቱን ዘግቶ ቆሟል። እርሱ በሰማያት የብርሃን መጋረጃን የሚጎናጸፍ ንጉሥ ቢሆንም በምድራውያን ትዕቢተኞች ፊት ግን በትሕትና አንገቱን ደፋ። ዙሪያውን የከበቡት ጭፍሮች በንዴትና በስድብ ቢጮኹም የጌታ ዝምታ ግን ከነጎድጓድ በላይ ኃያል ነበር። ያ ዝምታው ፍርሃት ሳይሆን ጥላቻን በይቅርታ የሚረታ መለኮታዊ ፍቅር ነበር። የወደቀውን የሰው ልጅ ቀና ለማድረግ እርሱ በትሕትና ራሱን ዝቅ አደረገ። ያለምንም ርኅራኄ ጨካኝ እጆች ወደ ቅዱስ አካሉ ተዘረጉ። መላእክት ቅድስናውን በመፍራት ሊነኩት የሚንቀጠቀጡለትን ያንን ሥጋ የለበሰውን ልብስ ጭፍሮቹ በኃይልና በንቀት ይገፉት ጀመር። እያንዳንዱ የልብስ መሳብ በአካል ላይ ከሚያመጣው ሥቃይ በላይ በነፍስ ላይ የሚሰነዘር የውርደት ቀስት ነበር። የክብር ባለቤት የሆነው ጌታ የእኛን ኀጢአት ዕርቃንነት ለመሸፈን ሲል በክፉዎች እጅ ልብሱ ሲገፈፍ በፍጹም ትዕግሥት ዝም አለ። ሰማይና ምድር ሊሸከሙት የማይችሉት እጅግ የሚያስደነግጥ ትዕይንት ተከሰተ። ፀሐይን በታላቅ ብርሃን የሸለመው አበቦችን በሚያምር ውበት ያለበሰው የክብር ጌታ ዛሬ በፍጡራኑ ፊት ዕርቃኑን ቆመ። የዓለሙ ሁሉ ብርሃን በውርደት መካከል ሲቆም ተፈጥሮ በታላቅ ሐዘን ተናወጠች። ፀሐይ ያንን የፈጣሪዋን ዕርቃንነትና ውርደት ለማየት ስላልፈለገች ብርሃኗን ለመከልከል ተዘጋጀች። ያ ያንተ ውርደት የእኛን የኀጢአት ዕርቃንነት በጽድቅ ልብስ ለመሸፈን ነበር። ጌታ ሆይ አንተ የታረስከው እኛን በመንፈሳዊ ብርሃን ለማልበስ ነበር። በአዳም ኀጢአት ምክንያት ያመጣነውንና የተገፈፍነውን የጽድቅ ልብስ እንመልስ ዘንድ አንተ በጎልጎታ አደባባይ የውርደትን ዕርቃንነት ለበስክ። ያ ያንተ መራቆት ለእኛ የዘላለም የክብር ካባና የቅድስና ጌጥ ሆነልን። አንተ ስለ እኛ ተዋርደህ እኛን አከበርከን። በዚያው አስደንጋጭ ቅስፈት የመራራው ሐሞት መጠጥ ወደ ቅዱስ ከንፈሮቹ ቀረበ። ያ በደለኛውን ዓለም ለመቀደስ የተከፈተው ከንፈሩ የሰው ልጅ ክፋትና በደል የታመቀበትን ያንን መራራ ጽዋ በታላቅ ዝምታ ተቀበለ። እርሱ የሞትን መራራነት የጠጣው የእኛን ሕይወት በጸጋና በሰላም እንዲጣፍጥ ነበር። ያ መራራ ጠብታ ለእኛ የሕይወት ማር ሆነልን። በሰማያዊው መንበር ዙሪያ ያሉ መላእክት በጌታቸው መራቆትና መከራ እጅግ ተደንቀው በሐዘን ክንፋቸውን ዘረጉ። መብረቅን ታጥቆ ነጎድጓድን ተላብሶ የሚመጣውን ኃያል ጌታ የሚያውቁት መላእክት ዛሬ ግን በሰዎች ልጆች ፊት እንደ የዋህ በግ በዝምታ መከራን ሲቀበል ማየት ለእነርሱ ታላቅ ድንጋጤ ነበር። ያ የእርሱ ትዕግሥት ለፍጥረታት ሁሉ የሚሆን የመዳን ምስጢር ነበር። እኔ እኮ ፈጣሪያችሁ ነኝ ብሎ በትዕቢተኞች ፊት ክብሩን አልገለጠም። ይልቁንም ያ የዝምታው ኃይል ከማንኛውም ነጎድጓድ በላይ ኃይለኛና ድምፁ መራራ ነበር። ያ ዝምታ የጥላቻን መርዝ በምሕረት የሚሰብር የዓመፅን ኃይል በትሕትና የሚገታ መለኮታዊ ጥበብ ነበር። በዝምታው ውስጥ የዓለምን ክፋት ድል የሚያደርግ ታላቅ ድል ተቀዳጀ። የመድኃኒታችን ፊት በጥፊ ቢቆስልም በክፉዎች ምራቅ ቢረክስም ከዐይኖቹ የሚወጣው ያ የማይጠፋ የፍቅር ብርሃን ግን በፍጹም አልጠፋም። ያ የታገሰ ፊት ዛሬ ለእኛ ፍጹም ምሕረትና የይቅርታ መስታወት ሆኖናል። እኛ በሕይወታችን መከራና ፈተና ውስጥ ስንሆን ያንን ሁሉ ግፍ በትዕግሥት የተቀበለውን ቅዱስ ፊት እናስባለን። ጌታ ሆይ በዚያ በመስቀል አደባባይ መራራውን ጽዋ እስከ መጨረሻው የጠጣኸው እኛ በሲኦል ደጅ ቆመን በዘላለም ሥቃይ እንዳንጮኽ ነው። ያ ያንተ ታላቅ ዝምታ ለእኛ የዘላለም የድል አዋጅና የነጻነት መዝሙር ነበር። በታገስከው መከራ ሞትን በሞትህ ውርደትህንም በቅዱስ ዝምታህ ድል አድርጋ አሸነፍክ። ለእኛም የዘላለም መንገድን ጠረክ። ጌታ ሆይ ያ አንተ በትሕትና የታገስከው ውርደትና በዝምታ የጠጣኸው መራራ መጠጥ ዛሬ ለእኛ የማይጠወልግ የድል አክሊልና የጽናት መሠረት ሆኖናል።
በሕይወት ማዕበልና በመከራ ውስጥ ስንወድቅ ያንተ መለኮታዊ ጽናት ሁልጊዜም የብርሃን ምንጭ ይሆናል። ያ የታገስከው መራራነት ለእኛ ሕይወት ጣፋጭ ድል አጎናጽፎናል። ጌታ ሆይ አንተ ያንን የሞትና የኀጢአት መራራ ጽዋ እስከ መጨረሻው ስለጨለጥክ እኛ ዛሬ በገነት የሕይወትን ማር እንድንመገብ የታገደው በር በምሕረቱ ተከፈተልን። ያ በጎልጎታ አደባባይ አንተን ያስጠማና የመከራ ምልክት የነበረው ጽዋ ዛሬ በቤተ ክርስቲያን መሠዊያ ላይ ለነፍሳችን የማይጠገብ የሕይወት መጠጥ ሆኖ ቀርቧል። መራራውን በመጠጣትህ የዘላለም ጣፋጭነትን አወረስከን። ለዚያ ስለኛ መራራውን ሐሞት ለቀመስከው፣ ለተገረፍከው፣ ለተራቆትከው፣ በዝምታውም መራራ ሕይወታችንን በጸጋ ላጣፈጥከው መለኮታዊ ፍቅርህ ከምድር እስከ ሰማይ የዘላለም ምስጋና ይሁን። ያ በጎልጎታ አደባባይ የታየው ታላቅ ዝምታ ዛሬ በዓለም ዙሪያ በሚሊዮኖች አንደበት የማይቋረጥ የሃሌሉያ ዝማሬ ሆኗል። አንተ ስለ ተሸነፍክ እኛ አሸነፍን። አንተ ስለ ታረስክ እኛ የክብርን ልብስ ለበስን። የዝምታህ ድል በልባችን ውስጥ ለዘላለም ይንገስ። ይቆየን።